ሰላም እንደምን አላችሁ የእይታዬ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ ሁላችሁንም በያላችሁበት ሰላም ብያለሁ ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን አሪፍ መረጃ ይዤላችሁ መጥቻለሁ በጣም ቆንጆ መረጃ ነው ይዤላችሁ የመጣሁት የብዙዎቻችሁ ጥያቄ ነበረ ዛሬ የብዙዎቻችሁ ጥያቄ ይመለሳል ብዬ ተስፋ አደርጋለሁ አሪፍ የሆነ መረጃ ነው ይዤላችሁ የመጣሁት ተወዱታላችሁ ይህንን ቪዲዮ ላይክ በማድረግ ጀምሩት ለኔ ማበረታቻ ይሆነኛልና እንደዚህ አይነት አሪፍ መረጃዎችን እንዳመጣላችሁ ይህንን ቪዲዮ ላይክ ማድረጋችሁን አትርሱ እሺ ያልገባችሁ ነገር ካለ በዚህ ቪዲዮ ላይ ወይንም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ በነጻነት ኮሜንት ላይ ጻፉልኝ የፈለጋችሁትን ነገር ጻፉልኝ ሃይ ማለት ትችላላችሁ የፈለጋችሁትን ነገር ጻፉልኝ እያንዳንዱን አይቼ መልስ የምሰጣችሁ ይሆናል የዛሬው መረጃ ግን በጣም ተወዱታላችሁ ከርዕሱ ላይ እንደተመለከታችሁት ዛሬ የምናየው ስልካችሁ እየተንቀራፈፈ ላስቸገራችሁ ስቶሬጅ እየሞላ ላስቸገራችሁ ወይንም በቫይረስ እየተጠቃ ላስቸገራችሁ ሰዎች ዛሬ ፍቱን የሆነ መድኃኒት ይዤላችሁ መጥቻለሁ ስልካችሁ ከዚህ በኋላ እየተንቀራፈፈ አያስቸግራችሁም ሚሞሪ ፉልም እያለ አያስቸግራችሁ ማለት ነው በጣም አሪፍ መረጃ ነው ዛሬ ይዤላችሁ የመጣሁት እሺ ወደ ዛሬው መረጃ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ማለትም ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ተመልካቾቼ እንኳን ደህና መጣችሁ ይህ እይታዬ የዩቲዩብ ቻናል ነው በእይታዬ የዩቲዩብ ቻናል አዳዲስ የቴክኖሎጂና ቴክኖሎጂ መረጃዎችን ታገኙበታላችሁና ይሄው እዚህ ጋር ሰብስክራይብ የምትለዋ በተን ቀይ ከሆነች ሰብስክራይብ አላደረጋችሁም የእይታዬ ቤተሰብ አይደላችሁም ስለሆነም ሰብስክራይብ የምትለዋን አንዴ መጫን አለባችሁ ከዛም ደግሞ ከጎን የምትመጣዋን የደውል ምልክቷን አንዴ ትጫኑና ከላይ ኦል የምትለዋን አንዴ ስትጫኑት የዚህ ቻናል ቤተሰብ ትሆናላችሁ በየጊዜው የምለቃቸው በጣም ምርጥ መረጃዎች ወደናንተ በፍጥነት ይደርሷችኋል 30000 ቤተሰቦችንም አብራችሁ መቀላቀል ትችላላችሁ ማለት ነው እሺ ጓደኞቼ እንደነገርኳችሁ ዛሬ የስልካችንን ፐርፎርማንስ ከፍ የምናደርግበትን ስቶሬጃችን እየሞላ ላስቸገረን ፉል እያለ ላስቸገረን ሰዎች ደግሞ መድኃኒት የምንሰጥበትን መረጃ ልንገራችሁ ለዚህ መረጃ አንድ አፕሊኬሽን ከፕሌይ ስቶር ላይ ማውረድ አለባችሁ ወይንም እናንተ ከፈለጋችሁት ቦታ ላይ ማውረድ ትችላላችሁ ሊንክ ደግሞ እንደተለመደው ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እንዴት አድርገን ከፕሌይ ስቶር ላይ ግን ማውረድ እንደምንችል በመጀመሪያ ላይ ላሳያችሁ እሺ ፕሌይ ስቶር ላይ እንገባና ፕሌይ ስቶር ላይ ገብተን ከላይ እንደምታዩት እዚህ ጋር ኦል ኢን ዋን ቱል ቦክስ የሚል አፕሊኬሽን እናወርዳለን ኦል ኢን ዋን ቱል ቦክስ የሚል አፕሊኬሽን ነው የምናወርደው በጣም ትንሽዬ አፕሊኬሽን ነች ከ6 ሜጋባይት አትበልጥም ስልካችሁን አታጨናንቅም በጣም አሪፍ ነች እኔ ስለወደድኳት ነው ለናንተ አሪፍ የሆነ መረጃ ይዤላችሁ የሚመጣው እሺ አሁን ይህንን አፕሊኬሽን ዳውንሎድ አድርጉት እኔ ዳውንሎድ አድርጌዋለሁ ከዚህ በፊት ስለሆነም ይህ እዚህ ጋር እንደምታዩት እዚህ ጋር በጄጄ ማንቀሳቀሰው አፕሊኬሽን ይህ አፕሊኬሽን ነው ዛሬ የምንጠቀምበት በቀጥታ አፕሊኬሽኑን እንከፍተዋለን እንዴት እንደሆነ አጠቃቀሙን እስከ መጨረሻው ድረስ መከታተል አለባችሁ እሺ አፕሊኬሽኑ እንደምታዩት ለመጀመሪያ ጊዜ ሲከፍት እንደዚህ ሆኖ ነው የሚከፍትልኝ አሁን እየከፈተ ነው ሲከፍት ደግሞ እንዴት እንደሆነ አብረን እናያለን እንደምታዩት እዚህ ጋር አፕሊኬሽኑ ከፍቶልኛል ይህ አፕሊኬሽን ነው ጽድት ያለ አፕሊኬሽን ነው እንደምታዩት በጣም አሪፍ ነው ለአጠቃቀምም ቀላል ነው እሺ አሁን መጀመሪያ ላይ ስልካችን እየዘገየ ካስቸገረን እንዴት አድርገን ነው ፐርፎርማንሱን ከፍ ማድረግ የምንችለው የሚለውን አሳያችኋለሁ አሁን እንደምታዩት እኔ ጋር 79% ራሙ ተይዟል እየተጨናነቀ ነው ማለት ነው እየተጠቀምኩበት ስለሆነ 79% ተይዟል ያከበብኩላችሁ ቡስት የምትለዋን አንዴ ትጫኑታላችሁ ቡስት የምትለዋን አንዴ እንጫናታለን አሁን እንደምታዩት ራምን ስካን እያደረገልኝ ነው ያለኝን ራም ስካን እያደረገልኝ ነው ከዛም እንዴት አድርጎ ቡስት እንደሚያደርግልኝ ላሳያችሁ አሁን እንደምታዩት ከኔ ስልክ ላይ 17 አፕሊኬሽኖች በአሁኑ ሰዓት ላይ እየሰሩ ነው ታይታላችሁ አይደል ራኒንግ ልና 17 አፕስ ይለኛል እነዚህ ሁሉ አፕሊኬሽኖች እየሰሩ ነው እሺ አሁን እንዴት አድርጌ ቡስት እንደማደርገው ላሳያችሁ እሺ አሁን ታች ላይ ያከበብኩላችሁ ቦታ ላይ ቡስት የምትለዋል አንዴ እጫናታለሁ እያያችሁት ነው አይደል አሁን ራሜን አጸዳልኝ ታዩታላችሁ አይደል 156 ሜጋባይት ራም ቡስት አድርጎልኛል አሁን ወደ ኋላ እንመለሳለን እሺ አሁን ደግሞ ወደ ኋላ እንመለስና ሌላውን ነገር ደግሞ ላሳያችሁ አሁን የኔ ስልክ በጣም የተጨናነቀበት ምክንያት ስክሪን ሪከርድ ላይ ስለሆንኩኝ ስክሪን ሪከርድ ስትጠቀሙ ደግሞ ብዙ ራም ስለሚበላ ነው በጣም ስልክ የተጨናነቀው እሺ አሁን ደግሞ ምንድነው ክሊን የምትለዋን ያከበብኩላችሁን ክሊን የምትለዋን አንዴ እንጫናታለን ክሊን የምትለዋን እንጫናትና
የስልካችን ስቶሬጅ ደግሞ እንዴት አድርጎ እንደሚያቃልልልን ላሳያችሁ። አሁን እንደምታዩት ክሊን እያደረገልኝ ነው። ስካን አድርጎ እስከሚጨርስ ድረስ እንጠብቀዋለን። ይህንን ስታደርጉ ምንም አይነት አፕሊኬሽን፣ ፎቶ፣ ቪዲዮ ከስልካችሁ ላይ አይጠፋባችሁም። ነገር ግን የስልካችሁን ስቶሬጅ በጣም ያቃልላችኋል። ስካን አድርጎ እስከሚጨርስ ድረስ ትንሽ እንጠብቀው። እሺ እንግዲህ ጓደኞቼ አሁን እንደምታዩት ስካን አድርጎ ጨርሶልኛል። ቪዲዮን የቆረጥኩበት ምክንያት በጣም ስለሚረዝም ነው። ስካን ለማድረግ የተወሰነ ጊዜ ስለሚፈጅ ቪዲዮን ቆርጬዋለሁ። እንደምታዩት አሁን ስካን አድርጎ ጨርሶልኛል። እንደምታዩት ብዙ ነገር ስካን አድርጎልኛል። ከላይ እንደምታዩት 1.4 ጂቢ አግኝቶልኛል። ከኔ ስልክ ላይ ያልተፈለገ ማለት ነው 1.4 ጂቢ ዝም ብሎ ስልኬን ሞልቶብኛል። አሁን እናንተ ጋር በጣም ብዙ ጂቢ ሊኖር ይችላል፣ እንደ ስልካችሁ አይነት ይለያያል። ነገር ግን ይህንን ነገር ክሊን በማድረግ ብቻ የስልካችሁን ስቶሬጅ በጣም ማቃለል ትችላላችሁ። እሺ አሁን እዚህ ጋር ታች ላይ እንደምታዩት ይታያችሁ አይደለም? ያከበብኩላችሁ ቦታ ላይ ክሊን የምትለዋን አንዴ እንጫናታለን። ክሊን የምትለዋን እንጫናታለን። እንደምታዩት አሁን ክሊን እያደረገልኝ ነው ከስልኬ ላይ ያሉትን የማይፈለጉ ፋይሎችን ማለት ነው። ይሄው እንግዲህ ጓደኞቼ እንደምታዩት ስካን አድርጎ ጨርሶልኛል ማለት ነው። ክሊን አድርጎልኛል። ከስልኬ ላይ የማይፈለጉ ትራሽ የሆኑ ፋይሎችን አጽድቶልኛል ማለት ነው። እንደምታዩት እዚህ ጋር ይታያችኋል። ያከበብኩላችሁ ቦታ ላይ 333 ሜጋባይት ክሊን አድርጎልኛል። በጣም አሪፍ የሆነ መረጃ ነው። 333 ሜጋባይት የማይፈለግ ነገር ከስልኬ ላይ ምንም ነገር ሳይጠፋልኝ ስቶሬጅን ክሊን አድርጎልኛል ማለት ነው። ባክ እንልና ተመልሰን እንደዚህ ያደረጋችሁ መጠቀም ትችላላችሁ። ባትሪ ሴቨር የምትሏን ስትጫኑ ደግሞ ባትሪያችሁ ቶሎ እንዳያልቅባችሁ ባትሪያችሁን ሴቭ ማድረግ የምትችሉበት አፕሊኬሽን ነው። በጣም አሪፍ የሆነ አፕሊኬሽን ነው። ሁላችሁም ተጠቀሙበት። የስልካችሁን ፐርፎርማንስ ከፍ ለማድረግ ከፈለጋችሁ ቡስት የምትሏን መጫን ትችላላችሁ። ስቶሬጃችሁን ደግሞ ክሊን ማድረግ ስትፈልጉ እዚህ ጋር ክሊን የምትሏን ተጠቅማችሁ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ጓደኞቼ የዛሬው መረጃ እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ፣ ቻው።